ስሜ ያው ባንታለም እንዳለው እባላለሁ። የቀበሌው የሰብል ልማትና ጥበቃ ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በወህኒ ዱርቤቴ ቀበሌ ልዩ ስሟ ሞጨሞጭ በመትባል ጎጥ ነው። ዛሬ ያው አርሶ አደር ማተቤ ጅጉ ጤፍ በመስመር ለመዝራት በቀጠሮ ይዘናል። ዛሬ በተግባር እየዘራ ያሳየናል። እሱን በጋራ እንከታተል። ዛሬ ጤፍ እንደምትዘራ ፕሮግራም አሲዘኝ በፕሮግራም መሰረት ተገኝቻለሁ። ደና ሰዓት ነው ደረስክልኝ። አሁን ያው ሶስትና በጀመርሁት በባለፈው በዋልሁት መሰረት እየዘራሁ ነው። አሁንም ችግር ካለ እስኪ እንድታረመኝ ይፈልጋለሁ። ሌሎቹ አርሶ አደሮች ጠቅጥቀው ነው በመስመር እየዘሩ ያገኘዋቸው። አንተን ደግሞ በርሻ እየዘራ ነው ያገኘው። ለመሆኑ ይሄን በርሻ እንድትዘራ ያነሳሳ ነገር ምንድነው? እኔ በአምኖ አመት ጠቅጥቄ ነበርም ዘራ ጠቅጥቄ ስዘራ በኢፒቲሲ ላይ በተሞክሮ የተደረገውን ሳይው የዚያን ውጤትና የኔውን ሳይ አንደኛ እድገቱ አፈራሩ ሳይው በኢፒቲሲ ላይ ተሞክሮ የተደረገው ነገር በጣም አጓጭ ሆነ። በተደጋጋሚ ሁለት ጊዜ ተዘራ። ከዚያ በኋላ እኔ ስለምንድነው ሳልጠቅጥቅ ማልዘራ ብዬ ሳልጠቅጥቅ ወደ መዝራቱ አሳሳቢ ነገር ሆነ። ወደዚህ ገባሁ። የማሳ መረጣና ዝግጅትህ ምን ይመስላል ለጤፍ ሰብል? አዎ አሁን ለኛ የማሳ መረጣ ለጤፍ የመረጡት ምንድነው ደለላማና ኩትቻ አፈር ጥቁር አፈር የሚል ነበር። በእኛ አካባቢ ያለን ደለላማ አፈር ነው። ስለዚህ ደለላማ አፈር ስለሆነ ይሄ ለጤፍ ተስማሚ ነው። መጀመሪያም ዝግጅት የምንድነው አሁን ድንች ማሳ ነበረች። ድንች ማሳ ስለነበረች መጀመሪያ ድንቹን ሰው አጣረስኩት። አሁን በአምስተኛው ነው እየዘራ ያለው። አምስተኛው ነው ስቆጥረው አራት ከዚህ በፊት አራት ጊዜ ዘር አርሽዋለሁኝ። አሁን ግን በአምስተኛው ነው እየዘራሁት ያለው። ንግግሞሽንም የርሻን አብቅቻለሁ። ዘርቻ እየዘራሁ ነው ያለው። ለቀጣ ያለውን ዝግጅት ነው ማስብ እንጂ አሁን ጤፌን አዘጋጅቼ ጨረሱ ብዬ ነው ማስብ። ጤፍ በመስመር ለመዝራት የሚያስፈልጉ ቁሳቁሶችን ብትገልጽልኝ ትችላለህ? ዋ እገልጻለሁ እንጂ ቅድመ ዝግጅትማ ያስፈልጋል። አንደኛ ለአንድ ቀበሬ ሶስት ሰው ነው የሚያስፈልገው። በሮችን ሚዝ አንድ ይሆናል። አንድ ጤፍ ዘር ሚዝ ያለ አንድ ማዳበሪያ ሚዝ አለ። ሌላው ደግሞ እነሱ ምን መያዝ አለባቸው? አንዷ የማዳበሪያ መዝሪያውን ወይም ሰርቪስ ሊሆን ይችላል ወይም ቀለል ያለ ይሳሃል። ጤፍ ሚዘራው ሰውዬ ደግሞ ልጁ ሃይላንድ በሃይላንዱ አይዞ ያው እንትን ይያለ ዘሯ በማዳበሪያ ቀርባለታለች በኬሻ ወይም ያነሳ እዚያው ላይ እንዲዘራ አድርጋለሁ ማለት ነው። ይሄው ሃይላንዱ ያው እንደምታየው ይሄ ነው። በዚህ አድርጎ መቀጠል ነው። የዘር ምንጭህ ከየት ነበር ለመሆኑ? የቤቱን ዘር ነው የተጠቀምሁ። በጣም አሪፍ ዘር ነበረች። በባለፈው ግሎባል ናት። በወቅቱ ነው ያጨድኋት። ከበሽታም ካረምም ከምንም የጸዳች ናት። የጸዳች ናት። በደንብ አስበጥሬ በጥራት ነው ይጃት ያለም ዘራት ጥሩ ናት ብዬ ነው። መቼም አማራጭ ሂነዋም ይሆነው። መሬት ያዘጋጀው ዘርና ማዳበሪያ ምን ያክል ነው? ያዛ ምን ማለት ነው? ዘር ጤፏን ያዘጋጀኋትኝ 1 ኪሎ ግራም ናት። ማዳበሪያዋ ደግሞ 14 ሰሃን ናት። ግን በኪሎ እንት ስትል 22 ነው የምትሆን። 22 ኪሎ ግራም 22 ኪሎ ግራም ነው የምትሆን እና በሰሃን ስለካት 14 ነው የሆነች ላቷ ገመድ ማለት ነው። እና አዘራሩንም ላሳይ በደንብ ያው አዘጋጅቻለሁኝ። ይኸውልህ አሁን 20 ሴንቲሜትር ከዚህ ተፈልፈል ርቀቱ ምንድነው? 20 ሴንቲሜትር ነው። በዚህ ልክ ነው ይጃት ያለ። እዚህ ላይ እንደዚህ አረጋለሁ። ማዳበሪያው የት ነው ያለ? አንዱ እዚህ ላይ አለ፣ አንዱ እዚህ ላይ አለ። ስለዚህ ነው ስለካው 20 ሴንቲሜትር መጣ። ሌላው የማዳበሪያ 10 ሴንቲሜትር ነው የሚል ጥልቀቱ እያት። እቺ 20 ሴንቲሜትር አይደለች? የዚች ግማሽ ተዚህ ወደዚህ ነው የሚመጣ። ስለዚህ በዚህ መንገድ ነው ማዳበሪያውን በዚህ አድርጌ ነው የዘራሁት። ቀጥዬ ደግሞ ምንድነው ማደርግ እጤፏን ከሁለት እስከ 3 ሴንቲሜትር እሺ፣ የ3 ሴንቲሜትር በታች ሳተር ወደ ላይ አደርግና በዚህ አድርጌ ነው እንትን ምላት ያት እጤፏን እሺ፣ እንደዚህ አድርጌ ነው የምዘራ። እዚህ ቆሎ የኔ ወርማና ቆሎ ያበላል ቆሎ ይውልኝ። እስኪ እንዲያው አሁን እየዘራ ያገኘን ይሄው እንዲህ በመስመር ነው በእርሻ ማለት ነው። ምንም ሳይጠቀጠቅ ግብአትም እየተጠቀምክን ያገኘንህ። በአጠቃላይ የተሻለ ስራ እየሰራህ ነው ያገኘን። ይህን መስራትህ ላንተ ሊያስገኝልህ የሚችል ጥቅም ምንድን ነው? እኔ የማገኘው ጥቅም ምንድን ነው? አንደኛ ብዙ ከብት መሬቱን ሲያስጠቀጥቅ ብዙ ሰው ያስፈልገኛል የሚያካብብ ይዝ ማለት ነው።
ሌላው ጉልበት ይቀንሳል የሰውን ጉልበት ይቀንሳል ለሁን ሌላው ደግሞ መሬቱ ሳይጠቀጠቅ የተዘራው የውሃ ስርገትን ይጨምርልኛል ህሉም ስሩ ይሰዳል ወደ ውስጥ ይሰርጋል ተበጅ በቀላሉ አይፈነገልም ሰብሉም ቁጭቁጭ አይልም በዝናብ የተጠቀጠቀው ግን በጎርፍ ታጥቦ ይሄዳል ብዬ ይህን ጥቅም አገኝበታለሁ ሌላው በመስመር በመዝራቴ የዘር መጠንን ይቀንስልኛል የዘር መጠን ድሮ እኛ ምንዘራ ምንድነው መሰለክ 10 ሰሃን በዚህ ባንዷ ገመድ 10 ሰሃን ነው በብተና ጠቅጥቀን ምንዘራ ነበር ዛሬ ግን 1 ኪሎ ግራም ማለት 1 ሰሃን ማለት ነው ያ 1 ሰሃን 9 ሰሃን ለሰራተኛ ሽጨ ቢሆን ለሰራተኛ ያገለግለኛል ብሩን ጥቅም አውለዋለሁ እነን አደርጋለሁ ሌላው ማዳበሪያውና እጤፉ አንድ ላይ ይገናኛል እየተነነ የሚሄደው ማዳበሪያ በጎርፍ እየታጠበ የሚሄደው ወደ ምን ሆነ ማለት ነው ወደ ሰብሉ ያገለግለኛል ይሄን ጥቅም አገኝበታለሁ ሌላው የሥራ እንቅስቃሴን ምንድነው የሚጠቅመኝ መሰለክ ለአረም ጊዜ ላጨዳ ራሱ አሁን መስመር ይዘ አጨደዋን በደንብ አርገህ ያጭርት ሄዳለ መስመሮች ካሉ በጣም ደስ ነው የሚሉ እንደው ላሰራር እንኳን ስብቅርቅር አይልብህም እና ይሄን ብዙ ጥቅም አገኛለሁ ብዬ ነው ወደዚህ ሥራ ያገባሁበት ሌላው የምርት ጭማሪው ደግሞ ያኛው ጭግግ ብሎ ነው የሚቀር ዘር ባበዛህበት ቁጥር ጭግግ ብሎ ነው የሚቀር ነበር ምንበት ነው ዛሬ ግን ዛላውን ስታየው እንደው ደህና አንድረስ እንጂ ለሚቀጥለው አሳያለሁ ዛላው ባምናውም እዚያ ፍት ሲላይ የማይቻለው እኔም ዘርቻለሁ ዛላው በደንብ እንዲወረድ ነው የሚለው ምልክ ስታየው በደንብ ይሆናል አፈራሩን የፍት ሲዋን በነገራችን ላይ እኔ ነኝ አብራየዋት የኔውን ምርትና ያንን የኔውን በዛ መንገር ዘርቸው ቢሆን ኑሮ እኔ 4 ኩንታል ነው ያገኘው እንግዲህ የዛን እዚ አንድ ግባት ነው እቺ ግን 10 በ20 ነበረች ታስር በሃያዋ የተገኘው ምርትና ያኛውን ሳነጣጥረው በጥፍ ነው እነን እንደዚህ ማልዘራ ወደዚህ ማልገባ ብዬ የገባሁበት ምክንያት በዚህ መንገድ ነው እንጂ እንደባለፈው አበራይቼ አስተክጥቄ በመስመር ነው መቼም ሁለት አመት የነው በመስመር የጀመረው ልዘራ ነበር አይ ወደዚህ ልዝራ አረሙን አጥዱልኝ ጧትም ማታም በያረሙን አስጠድቼ ከልቼ እንደዚህ አርጌ ነው ምዘራ ብዬ ነው የፈለጉት ብዙ ጥቅም አለው ብዙ ነው ተዘር መጠን ጀምሮ ከማዳበሪያ ያያዝጨምሮ ተጉልበት ቅነሳ በርካታ ነው አሁን ለሚቀጥለው እኔ እንዲያው የሚቀርቡኝ ሰዎች ወደዚህ እንዲገቡ ማረጋቸው ነው ብያለሁ የኔን አንድ ለአምስት አጉያይቼ በዚህ አረጋቸዋለሁ እንደዚህ እንዲበትኑ የዘሩም አሉ ነግሩም ብዙ ዘርተዋል እኔ ማውቃቸው ከኔ የልማት ቡድን እና እንደዚህ አረጋለሁ ብዬ ነው አሁን ማስብ ብዙ ጥቅም አለው በባለፈው ሳምንት የዘራሁት ባንድ ወገን ያረሱ ባንድ ወገን ጨረሱ የበራይ ቀን ደግሞ ዝናብ ይጣል ምን ስል ነበር ምውል ጭቃ ሆነ ደረቅ ሆነ ይሄንን አላስፈለገም ዘርቼ ነው የመጣው ባለፈው አሙስ ማለት ነው ዛሬ ሰቧል ያው እዚ ይቀጥሉ ያለው እዚ ላይ ያለው ማለት ነው በጣም ጥሩ ነው የተሻለ ስራ እየሰራ ነው ፓጌሎቹ ማርሶ አደሮች አሉ ወደዚህ ስራ እንዲገቡ ምታስተላልፈው መልእክት ካለ አሁን እኔ ያደረኩት ነገር ሁሉ በመስመር በሳልጠቀጥቅ የዘራሁትኝን ተሞክሮ ለህብረተሰቡ መልክቴን አስተላልፋለሁ እንደኔ ተጠቃሚ እንዲሆን ትምርት በባለሙያዎች በተሰጠው መሰረት ብናደርግ ተጠቃሚን ሆናል ለሚለው ነገር አስተላልፋለሁ ጨርሻለሁ እንግዲህ አንተ ያካፈልከኝ ተሞክሮ በጣም ጥሩ ነው ያው በአጠቃላይ እንዳየነው ሳይንስ ያሰራሩን ተግባራዊ ያድርጋል በአጠቃላይ በመስመር በመዝራት ሳጠቀጥቅ እንዲሁም ደግሞ የግባት አጠቃቀም ሳይንስ ያሰራሩን በሙሉ ተግባራዊ ማድረግ በጣም ጥሩ ነው ለሌሎች አርሶ አደሮችም አንተ ሰርተህ አራያ ሆነ ለሌሎችም የምታስተላልፈው መልእክት በጣም ጥሩ ነው ይሁን እንደምታየው አርሶ አደር በሰርተው ማሳያ ነው የሚያምነው አንተ ለኛ መጀመሪያ አራያ ሆነህልን ሌሎችንም ለማስተማር ብታደርገው እንቅስቃሴ በጣም የተሻለ ነው በዚሁ በርታ ሌላ ጊዜ እንገናኛለን በል ባንተ በል ሰላም እንገናኝ በል ደናሁን አመሰግናለሁ በል ያው ይሄን ድጋፍህን አትለን አይዞ በዚህ ያው እንገናኛለን ሁልጊዜም እሺ ካርሶ አደር ማተቤ እጅጉ ጋር ያደረግነው ቆይታ የሚመስል ነበር በጣም ጥሩ ነገር ነው አርሶ አደር ማተቤ እንግዲህ የተሻሻሉ አሰራሮችን ጤፍ በመስመር እየዘራ ነበር ያገኘነው በነገራችን ላይ አርሶ አደር ማተቤ እጅጉ ብቻ አይደለም በቀበሌያችን ጤፍ በመስመር ምንም ሳይጠቀጥቅ እየዘራው አም ሌላው አርሶ አደር ምንድነው ማድረግ ያለበት ከነዚሁ በተለይም የአርሶ አደር ማተቤ እጅጉን ተሞክሮ በማስፋትና ራሱ ተግባራዊ በማድረግ
ቤተሰቡንና ኑሮውን በተሻለ ደረጃ መምራት መቻል አለበት የሚል መልእክት ነው ያለኝ። አመሰግናለሁ።